በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር በሰማይ በምድር بسم الله وولد ومنفس قدوس احد واملك امين يا تكبراچونا يتوددادچو تملكاچوچاچن بزاريو مهرا غبراچن بمحبراوي هيوت زوريا بتليم بغلنينت نا ليلوچ تياج گودايوچ اند ايتيوپيا اورتودوكس تاوادو بيتكسيان استمرو ويييتي نورنال كني گار بويييتي ميساتفوت يكتبوت هارگوي ناگزنا اتو فانتاون واقي گار ابرن قويتا نادرگالن ملكان گزي ምናልባት የመጀመሪያ ምናደርገው በማህበራዊ ህይወት የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያላትን ድርሻና የመማናንን ተሳትፎ እስኪ ነው ሰፋር ግን ብናይ በቤተክርስቲያን ማህበራዊ ህይወት ማህበራዊ ጉዞ በቤተ ክርስቲያን ብቻ ሳይሆን የስነ ፍጥረት ህግ ነው ይሄን መሰረት እናገኘው በስነ ፍጥረት ነው ሰው ባፈጣጠሩ ግላዊም ነው ማህበራዊም ነው ብቸኛም ነው ብዙም ነው ብቸኛ የሚያደርጉታሉ ማህበራዊ የሚያደርጉታሉ ምናልባት እነኝን ለይቶ አንቀቆ ማወቅ ላይ መረዳት ላይ ይመስለኛል ችግሩ አዳም ብቸኛ ነው እንደገና ማህበራዊ ነው አዳም በገነት ውስጥ እንዲኖር ሲፈቀደለት የሚሰራው ስራ በግልጽ ሰጥቶታል እንዲሰራና እንዳይሰራ ተመክሮ ተዘክሮ ቦታ ተሰጥቶታል በግሉ ማህበራዊ ነው ከመላእክት ጋር አንድነት አለው ከፈጣሪ ጋር አንድነት አለው ከመላእክት ጋር ያመሰግናል ከመላእክት ጋር ይዘምራል ለብቻው ገነትን ይጠብቃል ለብቻው ገነትን ይኮተኩታል ከሌሎች ፍጥረታት ጋር ደግሞ ይዘምራል አንድነት አለው ማህበራዊ ህይወት አለው ግለኛ የግል ህይወትም አለው ሲወርድ ሲዋረድ በዘመነ አበውም በዘመነ ነቢያትም በዘመነ ሐዋርያትም በቤተ ክርስቲያን ዙሪያ የምናየው እነኚህ ነው ሰው ግላዊና ማህበራዊ እንደ ግሉ ያስባን እንደ ግሉ ይገነዘባን እንደ ግሉ ይሰራን ውጤቱን ማህበራዊ ያደርጋዋል እንደ ግሉ ይማራን ዕውቀቱን ማህበራዊ ያደርጋዋል እንደ ግሉ ያገኛን ትርፉን ማህበራዊ ያደርጋዋል ሃይማኖትም እንደዚያ ነው የሚያዘው ስነ ፍጥረትም እንደዚያ ነው የሚያዘው ስነ ፍጥረት ግልም በጋራም ሰው ግላዊም ማህበራዊም ነው እንደተባለው ነው ሰው ግላዊም ማህበራዊም ነው በሃይማኖት አይነ ስናየው ደግሞ የተለየ ተጨማሪ ግዴታዎች አሉበት ግላዊ ሲሆንም ግላዊ ፍላጎቱን የሚከተልበት መንገድ ለሃይማኖት መታዘዝ አለበት ማለት ነው ከሃይማኖት ውጪ የሆኑ ሰዎች ግላዊ ፍላጎታቸውን የሚከተሉበት መንገድና በሃይማኖት ያሉ ሰዎች ግላዊ ፍላጎታቸውን የሚከተሉበት መንገድ ይለያል። በሃይማኖት ያሉ ሰዎች ማህበራዊ ስራን የሚሰሩበት ወይንም ከሌላው ፍጥረትና ከሌላው ሰው ጋር የሚተሳሰሩበት መንገድና አላማና ከሃይማኖት ውጪ ያሉ ሰዎች ከሌላው ሰው ጋር የሚተባበሩትና የሚተሳሰሩበት አላማና መንገድ ይለያያል። ስለዚህ በኦርቶዶክሳዊት ቤተክርስቲያንን የዚህ የማህበራዊ ህይወት ትርጉሙ የሚመጣው ከእግዚአብሔር ክብርና ከሰው ክብር ነው። ሰው የከበረው እግዚአብሔር በሐምሳሉ ስለፈጠረው ነው። ባሪያው ስለፈጠረው ነው። እኔም ቅዱስ ነኝና እናንተም ቅዱሳን ሁኑ ብሎ ትእዛዝ ሲሰጠው ከዛም አልፎ ሲወድቅበት ተከትሎት እሱን ሆኖ በመስቀል ላይ ተሰቅሎ ሲያድነው ሰው በስነ ፍጥረትም ክብር ነበር ጭራሽ አምላክ ወገኑ ዘመዱ ሲሆን
እጅ ከበረ ይሄ ክብር ሰው ግላዊ ስራውን ሲሰራ ያን ክብሩን ያሰበ ነው ክብሩን ያሰበ ማህበራዊ ሰው ስራ ሲሰራ ከሰው ጋር ሲገናኝም ያ የሚገናኘው ሰው ግንኙነት የሚያደርገው ሰውም እንደ ራሱ ክብር የሆነ እግዚአብሔር አምሳል መሆኑን ስለሚገነዘብ ግንኙነቱ በሃይማኖት ይመራል ማለት ነው ከሃይማኖት ውጪ የሆኑ ሰዎች በተለይ ዓለም አቀፋዊው አሁን የበላይነት የያዘው ዘመኑን አምሮ የያዘው ምንድነው ሰውን ከንሰሳት እንደ አንዱ ማድረግ ከንሰሳት ይለያል የተባለው ስለሚያስብ ብቻ ነው የሚለው የዘመኑ ትምህርት በግሉ ሲሰራም የሽሚያ ስሜት እንዲያድርበት ምክንያቱም አምላኩን አያውቅ የመኖር ዓላማው እዚ ነው ተሻምቶ ማግኘት እና ማሸነፍ አለበት ከሰው ሲገናኙም ከጥቅም ነው የሚገናኙ የሃይማኖት ሲሆን ከሰው ሲገናኝ ከእግዚአብሔር ዋጋ ለማግኘት ነው ሰውየው መልስ እንዲሰጠው አይደለም እና ኦርቶዶክሳዊውን አእምሮ ያለው ሰው እይታ ያለው ሰው በግል ሲሰራም በማህበር ሲሰራም ከሌላው ተለይቶ መታየት አለበት ያ ካልታየና ከተመሳሰልን ሃይማኖት ጥያቄ ውስጥ ይገባል ማለት ነው እና የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ለኢትዮጵያ ውስጥ አሻራዋ በጣም ከፍተኛ ነው ምንም ዘመኑ ብቻናትም ዘመኑ አስተምሮ ብቻናትም እህል ታጭዶ ውጪ ነው የሚያድረው ቤት አይደለም የሚያድረው አሁን የፒያሳ ወርቅ ቤቶች መስታወት ነው ያሉት ብረት ውስጥ አይደለም በብረት ታጥሮ በዘበኛ ይጠበቁ ካሜራ በቦታው ስለተተከለ አይደለም እኛ ወንጀልም አንሰራው ሰው አይማኑቱ ሌላም ቢሆን እዚ ሀገር እስከኖርና ያ ታሪክ እስካረፈበት ድረስ ጣባዩ የዚች የቅድስት ቤተክርስቲያን አስተምሮ አምሮን ያዘ ይመስላልና ሰው ግላዊም ነው ማህበራዊም ነው አይማኑታ በአይማኑት ሲሆን ግላዊ ጣባዩ በማህበር ሲሆን ግላዊ ጣባዩ የተለየውናና እነዛ ምልክቶች ካላየን ልዩነቱን ካላየን አይማኑታችን ችግር ውስጥ እንደገባ መገንዘብ አለብን በያስባለሁ ታውን እየታያለው በየግል ሩጫ ነው ሌላውን ሰው ያሰበ ሌላውን ሰው ያስከተለ ሳይሆን በግል ነው እና እንደ መንፈሳዊ እንደ ክርስቲያን እንደ ኢትዮጵያ ኦርቶዶክስ ቤተክርስቲያን አስተምሮ ይሄ የመተሳሰቡ የመረዳዳቱ የመደጋገፉን ጉዳይ ወዶሃላ የሚያስተው ይመስላል ያለው አካሄድና ሩጫ ስለዚህ ይሄ እንዴት ነው መታየት ያለበት ግለኝነትንም ሆነ ማህበራዊነትን ሰዎች እንዲገነዘቡት የሚያደርገው ጥቅሙንም ጉዳዩንም እንዲያዩት የሚያደርገው ሃይማኖት ነው ወዘን በለታም ሆሰ ይይክል ያስመረጉ ወደ እግዚአብሔር ያለ ሃይማኖት የሚሰሩ ስራዎች እግዚአብሔርን ማስደስት አይችሉም ያወራው ቅዱስ ጳውሎስ ስራዎች ጥቅል ናቸው በግልም ይሰሩ በማህበርም ይሰሩ በንግድም ይሰሩ በግብርናም ይሰሩ በእውቀትም ይሰሩ ያለ እውቀትም ይሰሩ ምንም ይሰሩ ያለ እምነት የሚሰሩ ስራዎች እግዚአብሔርን የሚያስደስት ጥቂት የላቸውም ነው ያለው በግልም ቢሰራ በግል የሚሰራ በጎ ነገር አለ በማህበርም ይሰራ በማህበርም ይሰራ በጎ ነገር አለ በማህበሩም ሆኖ በጎ ካልሆነ በግልም ሆኖ በጎ ካልሆነ ማህበራዊ ህይወቱም ግላዊ ህይወቱም ከንቱ ነው በግልም በጎ ነገር አለ ማህበርም በጎ ነገር አለ ይሄን በጎ ነገር በየትኛውም አካባቢ ሊያስፈጽም የሚችለው ሃይማኖት ነው አሁን ተጽኖ እየደረሰበት ያለው ሃይማኖቱ ነው ሃይማኖቱ አቅም ባጣቁጥል ሰዎች አቅም ያጣሉ ምን ማለት ነው ሰዎች ሃይማኖታዊ አቅም ከሌላቸው ስጋዊ አቅማቸው በጎ ነገርን የመሸከም እድል አይኖረውም ሃይማኖቱ አቅም ያጣው ደግሞ በሳይንስ ዓለም በፍልስፍናው ዓለም ብቻ አይደለም ሃይማኖቶች በሃይማኖቶች ይመታሉ ሃይማኖት በሃይማኖት ይመታል በሃይማኖት በሃይማኖት ይረገጣል ለምሳሌ በኢትዮጵያ ቤተክርስቲያን የመጀመሪያው ትኩረት ማህበራዊነት ነው አንድነትን ያልጣሰ ግላዊነትን ያላሳጣ ማህበራዊ ህይወት ቅድሚያ ይሰጣዋል ይሄ የሰዎችን እኩልነት ለመጠበቅ በሪሆችና በሀብታዎች መካከል ልዩነት እንዳይሰፋ ለማድረግ ማህበራዊ ህይወቱ ላይ ተግታ ተስራለች ግላዊነቱ ላይ ብዙ ባሰራ ሰዎች ይሰሩታል ባህሪያቸው ስለሚፈቅድላቸው ግለኝነትን የተፈጥሮ ባህሪያቸው ስለሚፈቅድላቸው እንስሳዊ ግብራቸው ስለሚወስዳቸው ግለኝነት አይሰበክም ማህበራዊነት ግን መንፈሳዊነትና ሃይማኖትነትን ስለሚጠይቅ ስብከቱ አዚያ ላይ ነው በብዙ መልኩ ማየት እንችላለን ለምሳሌ የሰንበቴ አደረጃጀት ሰው እሁድ እሁድ ዳውም ሀብታውም አጭሩም ቀጭኑም አንድ ላይ ሆነው ሰንበቴን እንዲጠጡ የሚያደርገው አወቃቀር አሰራርና ትምህርት
ماهر أي نتنو يكأن ماهر يديريت ماهر ذكر بآلات ببيت كريستيان بمهر يتبقى داسي بود داسي كتكبر بوهالا ماهر أي وتدقم بونفس أي وتنتشكم من دري قبال دهو سايكر هاو تامو سايكر نا تبالك مس ناي نا يمر على الجنباتان وكمنا سايك هسر كالفو بس عليكو سم بجزاهير سم بودار تاملاك سم بتقبل تريكو يومي جنيو بركة سجى بركة نفس بتشا سايهون يا كيوم ما هي ورسة عندنا تيمي جنبا بسية تيمي جنبا بقوة بهالي مياس عدك أدر جاي كارس أشوف يترك سنة سنوات كاودي مرس جمرو كسن متي جمرو بس كم هي ورس كذك رسس وقى ما هي ورس كتاع شوردو به لا عندنا تو يسات أنا براو تمرتناو بس وزاري ظهر مسجن قال تقل على تصنوجن كبرناو من يميل تمرت تجمرو بطن ده بهاي مرة تاني النيو بيجناو ني اللي روتشنا منات ينكف قارلهم من كف مال تشلهم تحس إنه ما سعي تقل ما تكمل لهم جيتا يسوسن اندقل عداني تقبل اندقل عداني هو سري مانة المالتهم بهاي مرة لا ينبر وما هي وراهيوت اندايك قتل آمين يا الله بلو هاي مرة صونين بلو زهر كان يقارن بلو إيجان دانو بقلو سجاي أسرارهم هنا من فصي أسرارهم هنا ما نجوا نقدر بقلو يتغنطل يتقرط بغلو ياسبه بغلو يسرى بغلو يفصمه يغلو روچ اندروت يمي ادرك حيوانات ينك تمرتني يي قدم بالكوت بيت كريستيانيتو امسرارات لاي اوقاقر لاي كفتنيا دغا نو اندغل امنحان يالو نيالو بغارا يمتادرغو نغر ياسفلغهم يالو نو بغارا يمتاقربو زماري بغارا يمتاقربو قداسي وداسي በጋራ የምታገርበው መስዋዕት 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 በጋራ በአዋጅ የምትፈጽማቸው ጾሞች ጸሎቶች በጋራ የምታደርጋቸው መንፈሳዊ በዓላት ሴቶች አያስፈልጉም አንተ በግልህ ስለግልህ ራስህ ታውቃለህ አይ በጣም ከባድ ነው እንዴ አይ ተጽይኖች ከሌላው እንግዲህ በእናንተ ለዘመናዊ ሰዎች በመገለጥ ቢገለጥ ደስ ይለኛል ሰው ሁሉ በምንም ይሩጥ በምን ማሸነፍ አለበት የሚል ሪወት ነው አሁን ያለው ያሸነፈ ይኖራል يلا شنفة بينورم ما ينورم إني كله رؤيت على ماويو كاي معنوة تاي رؤيت قر تجمرو هي ما هي براوي يمن لون هي وات فتناست كتار فلذي بيتا كريستياني تو أهونم أقوام هينو كل سواوي بحري كل سواي السيت كل سواي معنت ده تبقى هونو ما هي براوي يكو كجيتا تشيلم كوريات ميتا جمرو كجيتا تشيل ياندان داشو بيتنا براشو እያንዳንዳችን ዳር ነበራችሁ በጥቂቱም ቢሆን ማህበራዊነትን የመሰረተው እሱ ነው አዎ 72ቱን ሐዋርያት 72ቱን አርድእት 30 ቅዱሳት አንስት የምንለው ማህበር እኮ ነው ከግለኝነትን ወደ ማህበራዊነት እያመጣች ነው ያለው በተለይ እስከ ዘመን ሐዋርያት ድረስ ይሄ ማህበር እያደገ እያደገ ሁሉም ርስቱን ርሻውን ያለውን ነገር ሽጦ ወደ ሐዋርያት ማህበር ስር አጣቀፍ ጀምሮ ነበር ነገሮች እየበዙ ሲሄዱ ሃይማኖት ያልገባቸው ሰዎች እየገቡ ሲመጡ ሲሉ ሲሉ ነገሮች ሁሉ ሰፍተውና ተፈረካክሰው አሁን ያለበትን ቅርጽ ይዟል ዝሮ ዝሮ አሁንም የተክቻይት ትምርት ለሰባዊነት እንደተጠበቀ ማህበራዊነት ደግሞ የበለጠ ትኩረት የሚሰጠው እንዳገርም እንደ ህዝብም እንደ ባህልም ትልቅ ገመር ሊሆን የሚችለው ማህበራዊነት ነው ማህበራዊነት በሌለበት እንኳን ኢኮኖሚያዊ አንድነት ሃይማኖታዊ አንድነትም አይጠበቅም አይኖርም አሳባዊ አንድነትም አይመጣም እንደጋራ ማሰብም አይኖርም ስለዚህ እነኚህ ከሌላው አንጻሮች ሳይሆን ከሃይማኖቱ አንጻርም በአለም ደረጃ ታስቦበት እየተሰራ ስለሆነ ከፍተኛ ችግር አለ እግዚአብሔር ይዞ ግን አሸነፍ ይችላል መውጣት ይችላል ግለኝነት በጥቅሉ ያው አይኮነንም የኔታ እንዳሳዩት ግለኝነት ጤናማ ግለኝነት አለ የሚጎዳ ግለኝነት አለ መጽሐፍትም ላይ ከተዛዛት አንዱ እኮ ባልንጀራህን እንደራስህ ውደድ ነው እንደራስህ የምትለው አቀድማለች ራሱ ተዛዙ ውስጥ ራሱን የወደደ እንደራስ ያ ስታንዳርድ ሆኖት መነሻ ሆኖት ባልንጀራው እንደራሱ እንዲወድ ነው እንደራስህ የምትለው ላይ ብናተኩር ማለት ነው ሁለት አይነት ራስ አለ ራስን መረዳት አለ አንዱ ቅድም ያልነው ነው እኔ በሐምሳለ እግዚአብሔር ባሪያ እግዚአብሔር የተፈጠርኩ ክቡር ፍጡር ነኝ የሚል ራስ አለ ራስን የመረዳት
በቅድስና ራስን ማየት ለቅድስና ራስን ማጨት ወደዛ ወደ ኢየሱስ ክርስቶስ ለማደግ የመትጋት ራስ አለ መሆን ማንነት አንደኛው ደግሞ የለም እኔ እንሰሳ ነኝ ባጋጣሚ ነው የተገኘሁት አሁንም የኖርኩት ስለአሸነፍኩ ስለቻልኩ ነው ስለቻልኩ ነው የሚል ደግሞ ራስ አለ ሁለት ነው ማለት ነው የመጀመሪያው ራሱን እንዲወድ ታዟል ታዘዘ በመንግል ሌላ ነው ሁለተኛው እንሰሳ ነኝ ያለው ራስ መውደድ በጣም አደገኛው እሱ ነው አሁን ዓለምን እያጠፋ ያለው ሁለተኛው ነው ያኛው ራስ መውደድ ማለት ምንድነው የእግዚአብሔርን ትእዛዛት ፈጽሞ መንግስተ ሰማያት ባለቤት መሆን ነው በወንጌሉ የሚታየው ደግሞ የመንግስተ ሰማያት ባለቤት መሆን የሚቻለው ለወንድማችን እና በወንድማችን ላይ ባደረግነውና ባላደረግነው ባደረግንለት ጉዳይ ነው መዳን በሰው በኩል ሆኗል ማለት በማህበራዊ ግንኙነታችን ነው የሆነው ማለት እኔን ማታዩኝን እንዴት አድርጋችሁ ነው የምትወዱኝ የምታከብሩኝ የምታፈቅሩኝ የምታዩት ወንድማችሁን ሳታገለግሉት ሳትወዱት ነው ታድርጂ አብልታችሁኛል ተጠምጪ አጥታችሁኛል ታስሬ ተጎብኝታችሁኛል የሚሉት ሁሉ ስለሰው ነው የሚያወሩት ይሄ የመጀመሪያው ራስን መውደድ ያ ራስ መውደድ ለሌላ ሰው ምናረገውን ያስገድደናል ማለት ማህበራዊ ህይወቱ አሁን የተቀደሰ ግንኙነት ይሆናል እንስሳዊው ሲሆን ግን ማሸነፍ አይደለም ሰርቫይቫል ኦፍ ዘ ፊተስት እንደሚለው የዳርዊን ትምህርት ማለት ነው ከዚህ ከናቹራል ሳይንስ ትምህርት ከተፈጥሮ ሳይንስ ትምህርት መጥቶ ነው ወደ ማህበራዊ ሳይንስ የተገለበጠው የዘመኑ ዓለምን እየመራ ያለው አስተሳሰብ ከተፈጥሮ ሳይንስ ለዛው መላምታዊና በሳይንስ ማለት ተረጋግጠ አንድ ሰው ስላለ በግድ እንድንጋት ይሆን ነው ተረጋግጦ ማያውቅ ምንም መረጃ ባለም ላይ የለም ሉሲን ብናገኝ አርዲን ብናገኝ ሌላ አጥንትን ብንደረድር ሰው በዛ መንገድ እንደመጣ ለማሳመን አይቻልም መላምቱን በአጥንት በመደርደር ለማሳመን መሞከር ሳይንሳዊ አይደለም ሳይንስ ደግሞ መርህ አለው ማረጋገጫ ይፈልጋል በስታቲስቲክስ ከሆነ በመለኪያ ከሆነ በኬሚስትሪ ከሆነ ማረጋገጫ ይፈልጋል ይሄኛው ግን ማረጋገጫ ሳይኖረው የተጫነብን ነው የለው ማረጋገጫ በሰውም እንኳን ሰው ቀርቶ በእጽዋትም የለም አንድ እጽዋት ከሳር ወደ ዛፍ ሲለወጥ አልታየም ዝንጀሮ ሰው ሲሆንም ሰው መመዝገብ ከጀመረበት ታሪክ መመዝገብ ከጀመረ አልታየም መላእመትን በግድ ከተቀበልን በኋላ ይሄንኑ መላእመት የማህበራዊ ህይወት ማሰቢያ አእምሮ እንድናረክ ስለተገደድን ህፃናት ሁሉ ላይ ስለተጫነ እና መንፈሳዊ ዓለም ስለተረሳ የሰው ክብርና እግዚአብሔር አምሳልነትም ስለተጨቆነ አዲሱ ሁለተኛው አይነት የእንስሳዊው ራስ ወዳድነት ከፍ አለ አሁን ግለኝነት እሱ ነው ማለት ነው ይሄ ከፍ ለማለቱ እና መንፈሳዊ ዓለም ለመካዳችን ብዙ ምሳሌዎች ማቅረብ ይቻላል ለምሳሌ ቅዱስ ቤተክርስቲያን አባታችን ቅድም ያስቀመጡት ከሰው በግሉ እግዚአብሔርን አመስግኖ በጋራ ዘምሮ ያንኑ ከቤተክርስቲያን ይዞ ማህበራዊ መንደሩስ ገብቶ ሰውን ከቤተክርስቲያን ውጪም እግዚአብሔር እንዳይረሳ እግዚአብሔር ያዘዘውን እንዲሰራ ሰንሰለቱን ዘርግታ የተከባከበችው ለመበጠስ ሰው በስጋ ሲቸገር የስጋ መቸገር ምክንያቱ ይህ አብረ መብላትህ ነው ይህ አብረ መዘመርህ ነው ስራ ፈትነት ነው ብሎ ያስተማረው ይሄ ዘመናዊው አእምሮ ያው ትምህርት አድሏዊ መሆኑ የሚታወቀው ሰው ኳስ ሜዳ ብር ከፍሎ ሲቀመጥና ሲውል ሳያበላ ሳያጠጣ ትኬት ገዝቶ ቴሌቪዥን ፊት ተጎልቶ ሲውል ኋላ ቀርነት ነው ጥፋት ነው አደገኛ ነው ግን አይልም ይህ ከርኩስ መንፈስ መገኘቱ ይሄ ያስታውቃል መቀመጥ ሁሉ የሚያስኮንን ከሆነ ቴሌቪዥን ፊት በመቀመጥም ስታዲየም መቀመጥም ዘፈን ቤት መቀመጥም ማስኮንን አለበት ሚካኤልም ማክበር የሚያስኮንን ከሆነ ኳስ ማክበር መኮንን አለበት እንዳውም ያኛው አዘምሮ ሰማይ ነገር አሳስቦ ስነ ምግባር አስተምሮ ሌላውን ሰው እንድንረዳ ያተርፋል ይሄኛው ብር አውጥተን ጮኸን ተደባድበን ተለያይተን ምን ለያይበት የሚከበር አያጩ የአስተምሮ ልዩነት በአጋጣሚ የመጣ ሰው በቀጥታ ቤተክርስቲያን የሚወጋ አስተምሮ ነው ይሄ ስለዚህ ግለኝነት እንስሳዊ ስለሆነ ጭፍን ሆነ በዚህ ምክንያት እኔ በአካንተ ጋር ግንኙነት ሳረግ እንዴት እንደምጠቀምብህ ነው እንጂ የሚገናኝ ከአንተ ጋር ግንኙነት መመሰርተው ከአንተ ጋር ተገናኝቼ እግዚአብሔር ለማስደሰት አይደለም ምን አገኝበታለሁ ምን ይሰጠኛል ተቃራኒ ጾታ ከሆነ ደግሞ እንዴት እገለገልበታለሁ እገለገልባታለሁ ፍትወቴን እንዴት እንደ እቃና እንደ ምድራዊ ደስታ ማግኛ እቃ እንጂ እንደ ተከበረ እግዚአብሔር አምሳልና አርያ
በተፈቀደው ስርዓትና ህግ ብቻ በእግዚአብሔር ህግ ክልል ውስጥ ና አይደለም ግንኙነታችን የሚሆነውና ስለዚህ ይሄን ጉዳይ ቤተክርስቲያን መዋጋት የምትችለው አእምሮ ላይ ባስተምሮ ላይ በመስራት ነው አስተምሮ ላይ በመስራት ነው አስተምሮ ላይ ካልሰራች ያለምን አስተምሮ ካላጋለጠች ደካማ ጎኑን ካላየች ካላሳየች ለልጆች ህፃናት ወጣቶች ዘመናዊው ነገር ሁሉ ትክክል ይመስላቸዋል ይህ ለሳይንስ ጥላትነት አይደለም ሰው ክርስቲያን ሆኖ ሳይንቲስት መሆን ይችላል እንሰሳ ግን አይደለሁም ይያለ ነው አዋቂ የሚሆነው በሁለቱም አእምሮ ይማራል ማለት ነው በአእምሮ ጠባይ ሳይንስ ይማራል በአእምሮ መንፈሳዊ ደግሞ እግዚአብሔርን ያያል በአእምሮ ጠባይ ያገኘው ንውቀት በአእምሮ መንፈሳዊ ያርቆ ለመንግስ ሰማያት መገልገያ መሳሪያነት ይለውጣዋል ማለት ነው አሁን ግን ነጠላ ንውቀት ነው ያለው ነጠላ ጥበብ ነጠላ ፍላጎት ነው ያለውና ይሄንን ቤተክርስቲያን ይያጋለጠች ሁለቱንም ይያስማማች ነው ልጆቿን ይዛ መሄድ ያለባት ለዓለምም ብርሃን መሆን ያለባት ይሄ ነው እንግዲህ የሚያጠፋንም የሚያለማንም አእምሮ ነው ዕውቀት ነው በአእምሮ ጠባይ ጀምሮ ወደ አእምሮ መንፈሳዊ ስለምናድግ በመጻሕፍትም እንደሚታዩ አባቶቻችንም እንዳዩት እና አብርሃምም በሰነ ፍጥረት ተመራምረው አይደለም በስዋሪ ያለውን አምላካቸውን ያገኙት ምስጢርን ያዩት ሁለቱም አብረው አይጣሉም ለኛ የሳይንስ ጠላት አይደለም እንሰሳ ነኝ ብሎ መመራመር ነው እኛማ እንቀበለው ሰው ነኝ ብለን ስንመራመር ግን ለመንፈስም ይጣቀማል ለመንፈሳዊውም ይጣቀማል ዓለም አድርጎ እዚ ላይ ከደረሰ እኛም እግዚአብሔርን ይዘን ብናደርግ የነበረውን ብቻ አይደለም ተጨማሪ በጎ ነገር ማሳየት እንችላለን አንድ ነገር መርሳት የለብንም ብዙ እንዳንጨነቅ ብዙ እንዳንደነግጥ መኖሪያችን ዓለም መሆኗን መርሳት የለብንም የምንላቸው ነገሮች ሁሉ ከዓለም ጠባያት ትንሽዋን የቆነጠረ ነው የምንወያየው እግዚአብሔር ትንሽዋን ስለሚያሳውቀን በሷም እየደነገጥን ነው እንጂ የዓለምን ችግር ብዙም ብናውቀው ለዓለም ኖርም እንገደዳለን ራሳችንን ልናጠፋ እንችላለን አንደኛ እምነታችን አልበሰለም በዚህች በትንሽ እምነት ላይ እንተኩሳለን እሱ ደግሞ ወደ ሌላ አደጋ ነው የሚወስደን እና ሃይማኖት በዓለም ላይ በዚህች ዓለም ላይ የሃይማኖት ሰዎች ሲኖሩ የሚከፍሉት ዋጋ እጅግ እንደሆነ ተጽፏል እኛ የተቸገር ነው ሃይማኖትን ለማቆየት ከሚከፈሉ ዋጋዎች ትንሿን እንኳን ላለመክፈል ስለምንፈልግ ነገሮች በወሬ እንዲስተካከሉ ስለምንፈልግ ነው በማውራት ብቻ በመናገር ብቻ በመጻፍ ብቻ በመሳሰሉት ነገሮች በውይይት ብቻ የሚስተካከል እየመሰለን ከዚህ ያለፈ የተረፈ ሰላማዊ የሆነ ትግል ሰላማዊ የሆነ አካሄድ በእያንዳንዱ ማህበረሰብ ሞራኑ በመሆራኑ የሃይማኖት ሰዎች በሃይማኖታቸው የጸሎት ሰዎች በጸሎታቸው ሁሉም በሆነው ሁኔታ ከሄደ የዚህ ሃይማኖት ባለቤት እግዚአብሔር ነውና እንደዚህ ምን ፈራቸው ነው ነገሮች በራሱም በእኛም ላይ አድሮ የማስተካከል ኃይል አለው እግዚአብሔር ይጎዳናን የምንለው ከምን አንጻር ነው በሁለት መልኩ ይጎዳናን በብዙ መልኩ ማንሳት ይቻላል እንደውን ከተነሱ ሌሎችን በዛው ስር ይሄዳሉ ብዬ ነው አንደኛው በዚህ ማህበራዊነት ውስጥ ታቅፈው ህይወታቸው የሚመራ ዜጎች ብዙ ናቸው ሀገር ለተቀለባቸው የማይችል መንግስት ለቀልብል የማይችል ዓለም አቀፍ ድርጅት ለቀልብል የማይችል የኢትዮጵያ ማህበረሰብ በማህበራዊ ህይወቱ የሚመግባቸው የሚያለብሳቸው የሚያጠጣቸው ብዙ ማህበረሰቦች ናቸው ያሉት ይሄ የማህበረሰብ ውጤት ነው ቅድም ያልኩ ሰንበቴው ማህበሩ ዝክሩ ምጽዋቱ የሁሉ የምልህ አብሮ የመብላት አብሮ የመጠጣት አብሮ ደስ ሲመሰኘት አብሮ ይማዘን በየቤተ ክርስቲያኑ ጧት ማታ የሚታዩ ነዳያን እኮ ደሞዝ ከመናገኘው ሰዎች እጥፍ ናቸው የኒህን ሰዎች በጀት ማን ነው የቻለው ነው የለም ጽርቅና ኩነኔ ነው እንተነው እኮ ነው ጽርቅና ኩነኔ ነው እንተው የኒህን ሰዎች በጀት የቻለው ማን ነው ቤተ ክርስቲያኒቱ በማህበራዊ ህይወት በመንፈሳዊ ህይወት ያዋቀረችው የማህበረሰብ ነው ከመንደር እስከ ከተማ ከከተማ እስከ ቤተ ክርስቲያን ቀድም ያልኩህ የግል ሃይማኖትን የሚሰብከውማ መስጠትም ምጽዋትም ወንጀል ነው ያስተምራል ምን ማለት ነው ማለት በሀገሪቱ የሚራብና የሚሞትን ሰው ማብዛት ማለት ነው ምንድነው ደንታቢስነት ማለት ነው ጭካኔ ማለት ነው እና በማህበራዊ ህይወት መተሳሰራችን
يكونوا من الليل لا توصوي سرا الليل لا توصوي منور واستنانو واستنانو إيه عندنا إيه يتعيي مسلينيو يبيتك شيء أنتو تلقاه تيه يتعيي مسلينيو بيتني وياه ما نتوقع ما أتنا دجافنو مليان يلوت لأن هيدين قلنا لا نساب تصنوا عن سناي بزي زمن بزي زمن بوليس أبيا فرد بيت بزو بوليس وش بزو تباك وش نورو سون يستنا قدو تال كهاي عمت ودي من كينا سننا دا يندو سووش لالله فوت هاي عمت ما كينا يندو سووش ما يتك أيار نمونا اتشنن ما قنزة بيش لالله قال الله المسالين درو ما كينا سننا دا سون ناس اللف هالن ترافيك قوم مفاقدون هلو ناكبر هالن آهنگن بوليس كالي الله ناكبر ترافيك قوانا ناكبر ይህ ምንድነው ውስጣችን የተተከለው ያ ፍትህ የማክበሩ ነገር ኮስታችን እየጠፋና በውጫዊ ኃይል የመጠበቅ ጠባይ አምጥተናል ማለት ነው ክብራችንን የመተው ለሊና ያለ መገዛት የመቅደም ጠባይ አሳይተናልና የትራፊክ አያያዛችን እንኳን ጫናው እየመጣበት መሆኑን በግለሰብ ደረጃ ያሳለ በግለሰብ ስለወጥ ማህበራዊ ግንኙነታችንን ለውጣዋለሁ ቀድማለሁ መንገድ አልሰጠህም ያ ነው ማህበራዊ ግንኙነቱን ቅርጽ የሚቀየረው ማለት ነውና ብዙ ለውጦች እየታዩ ነው ሰበህዎ ለአምላክነ ሃሌሉያ ለእግዚአብሔር ሰበህዎ ለአምላክነ ሃሌሉያ ለእግዚአብሔር السماي بمدر السماي بمدر السماي بمدر السماي بمدر السماي بمدر السماي بمدر السماي بمدر